ምን አይነት መሪ ነው? እስከ አፍንጫው ድረስ በታጠቀ የጎረቤት ሀገር ሊወረር በሚዘጋጅበት ወቅት አላበዱም በማለት ያለውን አደጋ የሚያጣጥልና ወረራውን የሚጋብዝ ምን አይነት መንግስት ነው? ኤርትራ ሲሰኛ የሆነ የመሬት ፍላጎት እንዳላት ያወቀ የኢሳያስን ጠባጫሪነት እየተረዳ ወሰኑን ያለ ጠባቂ እንደ ጋለሞታ ቤት ወለል አድርጎ ከፍቶ የሚተው ሁኔታው አይቺ ወደ ሻቢያን ቆም ነገር ከሻቢያ ጋር ሆነ ቆም ነገር እሰራለሁ ብለ ወደ ኤርትራ ከሄድከ ግን ገመዱ ተበጠሰ ከኔ ጋር አሉት። ምክንያቱም የኢትዮጵያ ገዳይን የኢትዮጵያ መከፋፈልን ስንቱን የኢትዮጵያ ጠላት ሆስት እያደረገ በኢሳያስ አፈወርቂ ማለት አሁን እኮ በዚህ በኢንፎርሜሽን ቴክኖሎጂ የሚደበቅ ነገር የለም አለ አይሮን ኦን ሬከርድ እና አሳዛኝ ነው በጣም በጣም አሳዛኝ ነው ሊነገር ይገባል this people need to be named and shamed እንግዲህ ኢትዮጵያ በእውነት በአሁኑ ሰዓት አለች ማለት አይቻልም እየፈራረሰች ያለች ሀገር ናት መንግስት አለ ለማለት አይቻልም ምናልባት ጠቅላይ ሚኒስትር አብይ አህመድ አዲስ አበባ 4 ኪሎ አካባቢ ይመስለው ይሆን ሀገር ማለት በተቀረ ግን ሰዓት ያልተለኮሰበት አካባቢ የለም ይሄ የሚያሳየው እንግዲህ ፌልድ ስቴት መሆኗን ነው ኢትዮጵያ ግን ደግሞ በሊፕ ሰርቪስ እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም እያሉ እያፈራረሰ ያለው ራሱ መንግስት ተብዬው ነው። ሌላ ቀርቶ የትግራይ በሰፊው እንዳለ ግን በነ አጣዬ ከሚሲ አካባቢ ያሉት ደኑ ሳይቀር ጫካው ሳይቀር በሳት እየነደደ እንኳን ሰው ማለት ነው የሚተራረድበት ጊዜ ገላጋይ በሌለው ወገን ድረሱልን እያለ ሚደርስለት እያጣ ነው። በእውነቱ ኢትዮጵያ በእንደዚህ አይነት አስከፊ ደረጃ ለዓለም በሚገርም ሁኔታ የውድቀትና የቁልቁለት መንገዱን ከዩጎዝላቪያ በባሰ በፍጥነት እንደዚህ ትወርዳለች ብሎ የገመተ ሰው ያለ አይመስለኝም። ነገር ግን እውነታው ይሄ ነው። ብንደብቀው ምንም ልትደብቀው ማትችል ነገር ነው። The country is collapsing. People are fighting for their own safety, survival. ሁሉም ህዝብ ለራሱ የሚሸሽበት ህይወትን የሚያደንበት ሁኔታ ነው ተፈጥሮ ያለው። እስቲ ይህን ካልኩ ይበቃኛል። ኤክስክሉዚቭ ላይ እውነት ነው። በጣም ምንም ሊደበቅ የማይቻል ያው ካፈርኳ መልሰኝ የሚሉና ይሄ ዲናያሊዝም ውስጥ በደንብ የተዘፈቁ ሰዎች እና በአድርባይነት ጎዳና የቀጠሉ ካልሆኑ በስተቀር ኢትዮጵያ አሁን አለች ለማለት የማይቻልበት ሁኔታ ላይ ነው ያለነው። እና ይሄ አሁን አጣዬ ከሚሴ አካባቢ የሚታየው እንግዲህ ከዚህ በፊትም ቀደም ብለን በአንድ ፕሮግራም ላይ ተነጋግረን ነበርና አዲስ አበባ ፍንጫ ስር እየተጠጋ ነው ዋና ከተማ ውስጥ እና አብይ አህመድ ፓርክ የሚሉበት መጽሐፍ እናስመርቃለን የቲያትር ተዋናዮችን እናከብራለን እያሉ የሚሽሙንበት ከተማ ጋር እየመጣ ነው። እና ይሄ የህግ ማስከበር ዘመቻ የሚባለውን ትግራይን ህዝብን ለመጨፍጨፍ የተደረገውን ኦፕሬሽን ሁሉ አጨብጭበው የደገፉ ቅምጥል ኤሊቶች ሁሉ አዲስ አበባ ያሉ አሁን አጠገባቸው እየተንኳተተ እየመጣ ነው። አሁንም የባንኑ አይመስለኝም። ከይቅርታ ጋር እኔ አዲስ አበባ ተወልጄ ነው ያደግኩት። ለአዲስ አበባ ይሄን አልመኝም፣ ለጠቅላላ ለኢትዮጵያ ይሄን አልመኝም። ስንጮ የነበረው እድሜ ልካችንን ይሄ ነው። እዚህ ሬሌቲቭሊ አሜሪካ የምንኖርበት ጥሩ የግል ኑሯችንን እንኖር ብንል የተሻለ ጥሩ ነገር ልንኖር እንችላለን። ግን ሆኖም ተወልደን ያደግንበት ሀገር ነው እና ኢትዮጵያዊነት ስለማይለቅ ያምናል። በተቀር ሰው እንዲባንን ሾክ ቴራፒ መስጠት እኔ በግሌ ያምንበታለሁ። ሰው አሁን በጣም ዲናያሊዝም ላይ ስለሆነ አብሬያቸው ያደግኳቸው ጓደኞቼ ተምረዋል የምትላቸው ለማህበረሰቡን ሊያነቁ ይገባል። ክሪቲካል ቲንኪንግ ማህበረሰቡን ክሪቲካል
እንዲሆን ያደርጋሉ ምትላቸው ሰዎች ሁሉ ወደ ጀሌነት ወደ መንጋነት እየለወጡ ለአብይ አህመድ ያብይ አህመድ አምላኪ እንዲሆን ያደረጉት አሁን ጭራሽ ደጋግሜ የምለው ሐላፊነት ወስጄ የምጠቀምበት ቃላት የሻቢያ አተላ ተሸካሚ እንዲሆን አድርገውት አሁን አዲስ አበባ ከተማ ድረስ እየመጣ ነው። ዋና ከተማ ውስጥ አስረሽ ምጪ እነዚሁ ቀምጥሎች የሚሉበት እየመጣ ነው። ምናልባት እንደተዘናጉ ይሄ ችግር እንደተዘናጉ ይመጣላቸው ይሆናል። እና ሌላው ለማለት መፈልገው እዚሁ ዳያስፖራ ያሉት ይሄና ያጣየን ከሚሴን አሁን የሚያነሱልን አንዳንድ ወዳጆቻችን እዚሁ ሪዮት ላይ ከዚህ ቀደም ቀርበው ሁሉ ሲሰጡ የነበሩ ሰዎች አሁን ፌስቡክ ላይ ምን ይያሉ ሲለብዱ ያለው የኢትዮጵያ ያማራ ህዝብ መንግስት በሚባለው ላይ አጉል እምነቱን ጥሎ ራሱን ቢያደን ይሻላል። እነዚሁ ሰዎች ግን ትግራይን ህዝብ ለመጨፍጨፍ አብይ አህመድ ከኢሳያስ አፈወርቂ ጋር የዶለተውን ጦርነት መንግስት በዚህ በሚወስደው እርምጃ ተስፋ ሊኖር ይችላል ህወሓት ሊወገድ ነው ብለው ጦርነቱ ግን ህወሓትን ለማስወገድ አይደለም የስልጣን ሽኩቻ ነው ኢሳያስ አፈወርቂን ገብቶ ጨፍጨፋ በተራው በንጹህ የትግራይ ህዝብ ላይ ያደረገ ነው። ይሄንን ጦርነት ይሄንን መንግስት ነው ብለው የደገፉ ያማራ ሊሂቃ እዚህ አሜሪካ ነገር የሚኖሩ አንዳንዶቹ ማርክ ትዌንንም እየጠቀሱ ማርክ ትዌን ፓትሪዮቲዝም ምን ማለት እንደሆነ አገርህን ሰፖርት ማድረግ ነው ሁልጊዜ መንግስት ደግሞ ዲዘርቭ የሚያደርግ መጀመሪያ ደረጃ አብይ ማርክ ትዌን የተናገረው ይሄን የተናገረው በአሜሪካ ነገር ሁልጊዜም በህዝብ ተመርጦ የሚመጣ መንግስት ስላለ ነው እንጂ አምባገነንና በአምባገነንነት የተወለደ እንደ አብይ አህመድ አይነት የአምባገነን አሽከር የነበረን መንግስት ነው ብሎ አይደለም። እና አላግባብ ሁሉ እንዲያለ ነገር እየጠቀሱ መንግስት ነው ብለው ሲደግፉ የነበሩ ሰዎች ናቸው። 10 ጊዜ ኦሲሌት የሚያደርግ አቋማቸው የሚዋዥቅ ለሂቃ መጀመሪያ አንዳንዶቹ ሄደው ተደምረናል ያሉ ናቸው። ከዛ ትምርት አልተማሩ አሁን ደግሞ የበቀለኝነት ስሜት ስለነበረ ትግራይ ውስጥ የሚደረገውን ጭፍጨፋ ሲደግፉ ቆይተው መንግስታችን መደገፍ አለብን አንዳንዶቹ ባጫ ደበሌን ወታደር ነው ብለው ነብርሃኑ ጁላን ወታደር አድርገው እነዚህን ሰዎች ፎቶግራፍ ያወጡ ፕሮሞት ያደርጉ የነበሩ ሰዎች ናቸው። አሁን ደግሞ አጣዬ ሲደርስ ጭራሽ ተራውን ህዝብ ተራውን ያማራ ህዝብ የሚጨፈጨፈው ምስኪኑን ህዝብ መንግስት ላይ የምታደርገውን ተስፋ አትተህ ምናምን ይላል። እነሱ አይደሉም እንዴ ይሄንን የአብይ አህመድን ወሮበላ ኩባንያ መንግስት ነው ብለው ትናንት ከትናንት ወዲያ አሁን እኮ በዚህ በኢንፎርሜሽን ቴክኖሎጂ የሚደበቅ ነገር የለም አለ ኤሮን ኦን ሬከርድ እና አሳዛኝ ነው በጣም በጣም አሳዛኝ ነው ሊነገር ይገባል these people need to be named and shamed እና በጣም ያሳዝናል በኢትዮጵያ ህዝብ ላይ እየደረሰ ያለው ነገር በጣም በጣም ያሳዝን ነው እንዴት አርገን መፍትሄ እንደምናመጣ እኔ በእውነት it's really mind boggling እንግዲህ አሁን እዚሁ ላይ ተመስርቼ ወደ ሌሎችን ጉዳዮቻችን በዚሁ እንድንሻገር ጥሩ ድልድይ የሚሆን ነገር እየሰጣንና አንድ ሐሳብ ላንሳና እዚሁ ላይ አንድ ቪዲዮ አሳያችሁና አስተያየትን ሰጥበታለን። አሁን እዚህ ያለ ነው በጠቅላላ ሶስታችን በጣም በድፍረት ነው የምናገረው አሁን ላይ በየትኛው የኢትዮጵያ ክፍል የሚካሄደውን ጭፍጨፋ የምንቃወመው ምንም አይነት ፖለቲካዊ አጀንዳ ከጀርባ በማዘል አይደለም። ይሄን በተግባር አረጋግጠናል። እነዚህ አሁን የአማራ ህዝብን ጭፍጨፋ እንቃወማለን የሚሉት ሰዎች ስለአማራ ህዝብ ጭፍጨፋ አትናገሩ በሚሉበት ወቅት ወይም አንዳንዶቹ ጭፍጨፋው በአማራ ላይ የተካሄደ እስካሉን ድረስ ይደረግ ብለው በሚደግፉበት ወቅት አሁን ቀደም ሲል እንዳልከው ለአብይ የጭፍጨፋ ፈቃድ የሰጡ እንዳልከው አሁን እዚህ ሪዮትም ላይ መጥተው እኮ ይሄ አሁን የተከሰከው ግለሰብ ሶሻሊስት ፌዴሬሽን ብሎ የዚህን ህገ መንግስት እኮ አውዳሚነት አገር አፍራሽነት በሰፊው ጽፎ ፒኤችዲ ያገኘ ሰው ነው። እርሱ ግን ህገ መንግስቱን ላስከብር ብሎ አብይ አህመድ በትግራይ ህዝብ ላይ የሚፈጸመውን ጭፍጨፋ ደግፎ ስለዛ በተመለከተ ስለዛ ለመናገር ያ እንትኑ አልፈቀደለትም። የዚህ ህገ መንግስት ውጤት የሆነ ይህን ህገ መንግስት ሊያስጠብቅ የሚፈልግ ኃይል ህገ መንግስቱን ላስከብር ነው ጦርነቱን የማካሄደው ብሎ የትግራይ ህዝብ ላይ ጭፍጨፋ እየፈጸመ ይህንን ጭፍጨፋ ትክክል አይደለም ሊል አልደፈረም። ሌላውም እንደዚሁ ሌሎቹም አሁን ቀደም ሲል ማርክ ትዌን እንደዚህ ያለውን ሰውዬ
የቆነጠሩ የቆነጠጡ የሚያናገሩት ሰዎች ሁሉ ጭፍጨፋ የሚመስላቸው እነሱ የኔ ነው የሚሉት ወገን ተጨፈጨፈ ብለው ያሰቡ እንደሆነ ነው። ለዚህ ነው እነዚህ ሰው በመሆናቸው ወይም ፕሪንሲፕል በሰላላቸው አይደለም የአማራን ህዝብ ጭፍጨፋ የሚቃወሙት፣ ወይ ከዘረኝነት ነው አለዚያ ደግሞ ከጥቅም በመነሳት ነው ብዬ የማስበው ነው። ለዚህ ነው እንጂ ሰው የሆነና መርህ ያለው ሰው በኢትዮጵያ ውስጥ የሚካሄድ የትኛውንም ጭፍጨፋ ትክክል አይደለም ማለት አለበት። አንዳንዶቹ የሚሉት መረጃ ምናምን ነው። አሁን በቅርብ የሆነ ፕሮግራም ላይም ሲሉ ስላየሁ ነው መረጃ አልቀረበበትም ይላሉ። ጭፍጨፋው ትግራይ ላይ የተፈጸመ ሲሆን መረጃ አልቀረበበትም፣ ስለዚህ አስተያየት መስጠት አልፈልግም ይላሉ። ወል መረጃ ሞልቶ ተትረፍርፏል። መረዳት ነው የሌለው። መረጃ ሳይሆን የጠፋው መረዳት ነው የሌለው፣ ግንዛቤ ነው የሌለው። ማለት መረዳት አለመፈለግ ነው የሌለው እንጂ መረጃው ሞልቶ ተርፎ ይገኛል ዛሬ። እና እኔ አሁንም እለዋለሁ በኢትዮጵያ ውስጥ በተለያየ ቦታ ለሚፈጸም ጭፍጨፋ ስርዓቱ ተጠያቂ ነው። ስርዓቱና የስርዓቱ ተባባሪዎች በጠቅላላ ተጠያቂ ናቸው። የአማራ ህዝብ እንዲጨፈጨፍም እነዚህ አድርባዮችና ሆዳደሮች ናቸው ተጠያቂዎች። እነዚህ ዘረኞች ናቸው ተጠያቂዎች። ምክንያቱም በአደባባይ ላይ ወጥተው መንግስት የትግራይን ህዝብ እንዲጨፈጭፍ ፈቃድ እንዲሰጠው ዓለምን ጠየቁ እኮ። በኋላ ግን ያ የደገፉት መንግስት ዓለም ሆይ ተባበርኝ እባክሽ ከሱዳን ጋር እኮ ችግር አለብኝ እና ሱዳንን አስታግሽልኝ ብሎ መግለጫ ሲሰጥ ተመለከት ነው። አለቃቸው በትግራይ መፈጸሙን ጭፍጨፋ መፈጸሙን አምኖ እንኳን ለዛ በትግራይ ውስጥ አለቃቸው ላመነው ጭፍጨፋ ወጥተው ትክክል አይደለም ለማለት የሚያስችል የቀረ ሰዋዊ የሆነ ምልክት ማሳየት አልቻሉም። አንድ ሁለተኛ፣ ይሄንን ካምፕ የሚወክለው ወይ እንመራዋለን የሚሉት ሰዎች ራሳቸው አሁን ከቀጥሎ ከምናሳየው ቪዲዮ ላይ ቃል ተውሽ ነው የምናገረው፣ የሴሰኝነት ፖለቲካ ነው የሚያራምዱት። ሴሰኛ ፖለቲካ ነው። ምክንያቱም በወቅቱ መነገሩ ወይም ለገበያ የሚያዋጣውን እንጂ እውነት ላይ የተመሰረተ ትክክል የሆነ አቋም የተያዘበት ነገር አይደለም የሚናገሩት። አሁን የኤርትራ ሰራዊት በትግራይ ውስጥ ገብቶ ጭፍጨፋ እየፈጸመ ነው። ያንን ጭፍጨፋ ለመቃወም ድፍረት የላቸው፣ አፋቸው አይላቀቅም እሱን ወይም ብዕራቸው አይመዘዝም እሱን ለመቃወም። ወራዝ የሆነ ቦታ ግን ጭፍጨፋ መፈጸሙን በተመለከተ ግድ ያላቸው ያስመስላሉ። ለምን? ገበያ አለው ብለው ስለሚያስቡ ነው። የፖለቲካ ገበያ አለው ብለው ስለሚያስቡ ነው። እና ይሄን አሁን በኢዜማ አብን ባልደራስ ወዘተረፈ መግለጫ አውጥተው ነበረ። እዛ መግለጫቸው ላይ አንድ ቦታም ላይ ነው የምነግራቸው በተለያዩ የኢትዮጵያ ክፍል ያሉትን ጭፍጨፋዎች ሲጠቅሱ የትግራይን ጭፍጨፋ አልጠቀሱ። እኔ ስለ ባልደራስ እንዲህ መናገር በምገደድበት ደረጃ ላይ በመድረሴ በጣም አዝናለሁ። ምክንያቱም እኔ ተስፋ ያደረግኩበት ብዙም በእጅጉ ሰው ከጎኑ ሊቆም ይገባል ብዬ የማምነው ፓርቲ ነበር። አሁንም አይደለም ብዬ እየተናገርኩ አይደለም። ባልደራስን በተመለከተ የባልደራስ ያነሳውን ኢሹ በተመለከተ የአዲስ አበባን ኢሹ በተመለከተ እኔ አሁንም ያገባኛል፣ ይመለከተኛል፣ ጥረት አደርግበታለሁም። በነገራችን ላይ ባልደራስ መልእክቶች ለማስተላለፍ ምንም ወደኋላ የምልበት ነገር የለም። ግን ትክክል ያልሆነ ነገር በሚሰራ ጊዜ ደግሞ ኮል አውት መደረግ አለበት። እነዛን ሁሉ ችግሮች በኢትዮጵያ ውስጥ ያው መንግስትን ላለመንካት መንግስትን ላለመጠንቆል በጣም በከፍተኛ ጥንቃቄ በሚንቀሳቀስ ያው መሪው የታሰረበት ባልደራስ መንግስትን እንደዚህ ሲያቆሻብል ማየት ያሳፍራል። እና ደግሞ እነዛን ሁሉ ጭፍጨፋዎች ከዚህ በፊት መግለጫ የጦርነቱን ደግፍ ያለው ብሎ መግለጫ ያወጣው ባልደራስ እስካሁን እየተፈጸመ ያለውን ጭፍጨፋ በተመለከተ ምንም አለመናገሩ እጅግ ያሳፍራል። ወይ በባልደራስ በይፋ የተወሰነ ውሳኔ ካለ ትግራይ የኢትዮጵያ አካል አይደለችም የሚል መናገር ነው እንጂ የኢትዮጵያ ጉዳይ ይገደኛል ካሉ በኋላ ስለ ትግራይ ህዝብ ጭፍጨፋ አለመናገር አስነዋሪ ነው። ይህን ሊያስቡበት ይገባል። አሁን ባልደራስን እየመሩ ያሉት ሰዎች ሊያስቡበት ይገባል። ግን ምንድን ነው የኤርትራን ጉዳይ በተመለከተ ብርሃኑ ነጋ ከዚህ በፊት ያራመደው አቋምን ነበር። አሁን በዝምታም ሆነ በይፋ በመተግበር የብርሃኑ ነጋ ፓርቲ እንደምታውቁት ኢዜማ ትግራይ ሄጄ ተጉዤ ተመልክቻለሁ፣ የኤርትራ ሰራዊት በመኖሩ እኮ የቀረ እልቂት አለ ብሎ ተናግሯል። ያኔ ግን ወረራውን በተመለከተ ምን እንዳለ እንመልከትና ጋሽ ክፍሉ ከዛ አብርሃም ሀሳብ ትሰጡበት አላችሁ። ኢህአዴግ ዘመን ጦርነት ልንገባ የተገደድ ነው በኢህአዴግ የፖሊሲ ሽባነት ነው።
በጊዜው በህዋት ውስጥ የነበረው የውስጥ ብጥብጥና የስልጣን ሽኩቻ የሀገርን ደህንነትና ሴኩሪቲ ጉዳይ ፍጹም የጨቅላ ጨዋታ አድርጎ በማፍተልተሉ በሚዘጋጅበት ወቅት ምን አይነት መሪ ነው እስከ አፍንጫው ድረስ በታጠቀ የጎረቤት ሀገር ሊወረር በሚዘጋጅበት ወቅት አላበዱም በማለት ያለውን አደጋ የሚያጣጥልና ወረራውን የሚጋብዝ ምን አይነት መንግስት ነው? ኤርትራ ሲሰኛ የሆነ የመሬት ፍላጎት እንዳላት ያወቀ የኢሳያስን ጠባጫሪነት እየተረዳ ወሰኑን ያለጠባቂ እንደጋለሞታ ቤት ወለል አድርጎ ከፍቶ የሚተው? ይህ እንዝህላልነት ይሁን ክህደት በማንኛውም በሌላ ሀገር እንደዚህ አይነት መንግስት ውሎ ባላደረም ነበር። በዚህ ጉደኛ መንግስት ግን አንድ ሰው እንኳን ለዚህ አሳፋሪና አዋራጅ ውጤት ተጠያቂ አልሆነ። ኢህአዴግ በ14 ዓመት የግዛት ዘመኑ በየፈርጁ ከፈጸማቸው ይቅር የማይባሉ ግዙፍ ስህተቶች ወይንም ክህደቶች የሀገሪቷን ሴኩሪቲና ሉዓላዊነት አደጋ ላይ መጣሉ የመጀመሪያውን ረድፍ ይዟል ማለት ይቻላል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ መሬት ተቆርሶ ሊወሰድባት ዝግጅት በማድረግ ላይ ነው። ራስ አሉላ የኢትዮጵያን ወሰን ቀይ ባህር መሆኑን ሲያረጋግጡ፣ አጼ ዮሐንስ አንገታቸውን ሲቀሉለት፣ ለአጼ ምኒልክ በ1891 ዓመተ ምህረት የኢትዮጵያ ግዛት ከአምቦንሳ አንስቶ የሳንበር ጨምሮ የጥንቱ ዜጋቸው የመሐመድ ሐንፍሬ ግዛት ሁሉ ይዞ የባህር ዳር ዳር እየሄደ አረፋሊ መድረሱን ለዓለም ሲያስታውቁ፣ ልጅ ኢያሱ ፈረሴ ከቀይ ባህር ውሃ ሳይጠጣ ዘውድ አልደፋም ሲሉ፣ እነኚህ ሁሉ ነፍጠኞች ናቸው። አጼ ኃይለ ሥላሴ በትልቅ ዲፕሎማሲያዊ ትግል ኤርትራን ከእናት አገሯ ጋር በማዋሃድ የኢትዮጵያ ባህር በር መብት ሲያስከብሩ፣ የዛሬዎቹ ፍጹም ዴሞክራቶች የቃላት ክርክር እንኳን ሳይገጥሙ ሻቢያን በመፍራት የባህር በራችንን አስረከቡ። አብርሃ ሀሳብ ይስተፈትና ወደ አንተ ወታለጋሽ ክፍሉ ምን ትላለህ? ካሁኑ አቋማቸው አንጻር አብርሃ ምን ይሄ ድራማ ይመስላል እንጂ ምን ይባላል? ለትችትም እኮ አይመችም በእውነት አንድ ሰው እንደዚህ ነው። ትንሽ በእውነት እኛ ይሉኝታ የሚያጠቃን ሰዎች ነን። እንደ ሌሎቹ እንዳለ መዘርገፍ በጣም ይከብዳል። ማለት ብርሃኑ ነጋ እኔ አንድ ጊዜ ያው ለቅንጅት ቅርብ ነበርኩኝና ብርቱካን ሚደቅሳ እዚህ መታ ማለት ነው ሲያትል ተገናኘን እና ኢትዮ ሚዲያ ያኔ እንግዲህ በጣም ፖፒላር ነው። የቅንጅት እንዳለ ፕሮሞት የሚያደርግ ሚዲያ ነው። ስለዚህ ለውጥ ይመጣል ብለን ሌት ተቀን ነበረ የምንሰራው እና አንድ የጠየቀችን ጉዳይ ያኔ ብርሃኑ እዚህ እቀራለሁ አሜሪካ አልመለስም ያለበት ጊዜ ምን ብላ ጠይቃኝ ነበረ። እንዴት አየው? በጣም አዝና፣ ብርቱካን ሚደቅሳ አዝና ማለት ነው። የብርሃኑ እዚህ መቅረት እንዴት አየኸው? እንግዲህ እንደምታውቁት በሌሎች ሀገሮች ያሉ የነበሩ ወይ በቻይና፣ በቪየትናም፣ በበርማ እንደዚሁ በጣም ዲክታቶሪያል በሆኑ መንግስታት ባሉባቸው ሀገሮች የነበሩ አክቲቪስቶች ቪዛ እንስጣቸው፣ ገንዘብ እንስጣቸው ውጡ ሲባሉ ሁሉ እዚህ ሀገራችንን ትተን አንወጣም፣ እዚህ ብትፈልጉ ግደሉን የሚል ባህል ነው ያለ የነበራቸው። እኔ እስከማውቀው ድረስ በጣም ፕሮሚነንት የሆኑ የቻይና የሚሆኑ ዲሲደንትስ አንወጣም፣ መንግስት ሁል ጊዜ በተለያየ መንገድ እንድትወጣ ነው። እና ብርሃኑ ግን ያኔ ወደ አልመለስም ሲል በጣም ያሳዝናል። ብቻዋን የአመራር መክዳት ማለት ነው። በጣም ልክ እንዳልሆነ ቢትራያል እንደሆነ እንደ ዲፌንስ ሜካኒዝም አድርጌ ያየሁት ወደ ሻቢያ ጉያ ሂዶ መወሸቅ ግን ዲፌንስ ሜካኒዝም ነው እንጂ እየታገልክ ነው ለማሰኘት ነው እንጂ ጀኑን የሆነ ትግል ግን አገር ቤት አገር በቀል መሆን እንደነበረበት እና በአጋጣሚ ሆኖ ደግሞ ከብርሃኑ በአደባባይ የምናገረው ነገር ነው። ብርሃኑ ራሱ ብርሃኑ ለግንቦት ሰባት እኔንም አጨኝ ማለት ነው። በግል ተገናኝተን ፈልጋለሁ እንድትገባ ለምኑ ለግንቦት ሰባት አመራር አንተን እንድትገባ እፈልጋለሁ። እዚህ ለብቻችን ተገናኝተን ማለት ነው። ተከታዮች ብዙ ነበሩት። እነሱን ተወኝ፣ ከአብርሃ ጋር ዘሆል አፍተርኑን መጫወት እፈልጋለሁኝ ብሎ ለብቻችን ወደ ከሲያትል ወጣ ብለን ማውራት ጀመርንና ይሄ ቁም ነገር የሀገር ጉዳይ ስለሆነ እና ነገር ገና ካፌ የወጣው እኔ እደግፋለሁ፣ በኢትዮጵያ ለውጥ እንዲመጣ እፈልጋለሁ። ነገር ግን
ወደ ሻቢያ እንግዲህ አልሄደም ገና እኮ ነው ግን ሁኔታው አይቺ ወደ ሻቢያ ሻቢያን ቆም ነገር ከሻቢያ ጋር ሆነ ቆም ነገር እሰራለሁ ብለ ወደ ኤርትራ ከሄድክ ግን ገመዱ ተበጠሰ ከኔ ጋር አሉት ምክንያቱም የኢትዮጵያ ገዳይን የኢትዮጵያ መከፋፈልን ስንቱን የኢትዮጵያ ጠላት ሆስት ያደረገ በኢሳያስ አፈወርቂ ማልገት ያልገባበት በዳርፉር ይሁን በሶማሊያ ይሁን በብዙ ነገር ብቻ በኢትዮጵያ በየመን ከየትኛው ክፍል እስከ ኮንጎ ድረስ ዳያመንድ ኤክስካቬሽን ብዙ ፍሮጅለንት የሆነ ስራ የሚሰራ መንግስትን አምኖ አንድ ኢትዮጵያን የመሰለኝ ታላቅ ሀገር ለውጥ አመጣሉ ሰላም ይኖራ ማለት ዘበት ነው ስለው የት ሆነን እንታገላል በተስፋ በመቁረጥ የት ሆኜ እንድታገል ትፈልጋለህ አገር ቤት ነዋ ኢትዮጵያ ጋራሽን ተረሯ ምን ሆነ ኦኬ በእውነት አንድ ሰው ለመሞት ዝግጁ ከሆነ መስዋዕት ለማድረግ ከፈለገ ኢትዮጵያ ነች ለምሳሌ የሆኑ ማየት ይቻላል የትግራይ ያሉ ተዋጊዎች በሁሉም ተከበዋል ግን እየደመሰሱ ነው ያሉት ኢሳያስ አፈወርቂ አብይ አህመድም ያስጨነቃቸው ጉዳይ እሱ ነው በመግብ በረሃብ መድኃኒት እንዳይገባ ያሉትን ማዋቅሮች ሁሉ አፈራርሰው በሁሉም መንገዶች ወደ ትግራይ የሚወስዱትን ዘግተው ኢንተርኔቱ መብራቱ ቆርጠው ለወራት ግን በቃሉ ቁርጠኝነት ካለ ከምንድን ነው የሚባለው ከአንጀት ካለቀሱ እንባይገድም አይነት እና ይሄ ዲፌንስ ሜካኒዝም ነው ብርሃኑ ነጋ ወደ ኤርትራ ሂጂ ሻቢያ በሻቢያ ካግዥ የምትለው ኖ ዚስ ኢዝ ላይክ ኪሊንግ ኢትዮጵያ ውስጥ ኢንዲጂነስ የሆነ ትግልን መቅጨት በሚል ነበረ ሳንስማማ ከዛ በኋላ ተነጋግረን አናውቅም ተስፋ ቆረጠ ማለት ነው ስለዚህ ከወያኔ ሄደ ወደ ሻቢያ ከአንዱ ኪስ ወደ ሌላው ኪስ ማለት ነው ለኢትዮጵያ ሰርቫይቨር ዘርፎር አዶን ሳፖርቲ እኔ ከብርቱካን ጋር ሆና እዛው ካሉት የቅንጅት አመራር ብትታገል ነበረ በሚል ተለያየን ማለት ነው እና አንፎርቹኔትሊ ሄደ ወደ ኤርትራ ያው እንደምታውቁት እስከ ዛሬ ድረስ የኤርትራ አብይ አህመድም ያው የኢሳያስ አፈወርቂ ወዳጅ ስለሆነ በጣም ሆነለት ተመልሶ ቢገባ ምንም ለውጥ ሳያደርግ ያ ሁሉ ወጣት ግን ያው ተጨፍጭፎ አልቆ ግንቦት ሰባት አምነው የገቡ ሁሉ ተበታትነው ከዳያስፖራም ስንት ገንዘብ ተወስዶ የትም ሳይደርስ ብቻ ፍረከርሲክ የሆነው ዛሬ ተመልሶ ኢትዮጵያ ቢገባም ግን የመንግስት ተቀጥላ የአብይ አህመድ ተለጣፊ ሆኖ ታየ እንዲታይ ያደረገ እንጂ ምንም ያስከተለው ለውጥ የለም ለማለት ነው። እሺ እሺ በጣም ጥሩ ሐሳብ ነው ያነሳው ጋሽ ክፍሉ እዚሁ ላይ ዛሬ ያዙትን አቋምና ትላንት ይሉ የነበሩትን በተመለከተ ሐሳብ እንገረንና አሁን ያለውን ሁኔታ በተመለከተ ወደ ነባጫ ፌዝ እንሄዳለን ደግሞ። ኦኬ በጣም ጥሩ አብርሃ በጣም ኢንትረስቲንግ ነገሮች አንስቷል ያኔ እኔ አይ ቲንክ ወደ ሻቢያ ሲገቡ የግንቦት ሰባት ምናምን የሚባለው ነገር ብርሃኑ እዚህ ለመቅረት ሲወስን ዩጋንዳ ነበር ካምፓላ ነበር ምኖረው በኢትዮ ሚዲያ በኩል በጣም እከታተል ነበር ብርሃኑ መቼም በብርሃኑ ከተታለሉት ሰዎች አንዱ እኔ ነኝ እና ምንም አይደለም ግን ለምንድን ነው አሌክሳንደር ፑሽኪን አንድ የሚላት አባባል ነበረች አሁን ቀጥታ ቨርበቲም ኮት ለማድረግ ስፈልግ አጣኋት the delusions of love በሚል ጽሑፉ ላይ ይመስለኛል ምንም አይደል ለመታለል ቅንስ ኮንክ ድረስ አንድ ጊዜ እሱ በፍቅር ነው ያመጣው አንድ ጊዜ ብቻ ሳይሆን ብዙ ጊዜ ለመታለል ዝግጁ ነኝ የሚላት ነገር ነበረች በፖለቲክስ ግን እንዲህ አይነት መታለል ሲበዛ በደንብ ማጋለጥ አለብንና የብርሃኑ ነጋና እንደገና በዚህ በነጻው ፕሬስ ምን ሰራ ነበር የሚሉ ሰዎች አሁን ተገልብጠው የነጻ ፕሬስ ኢትዮጵያ ውስጥ እንዳይኖር ኢንተርኔት ሁሉ ይዳፈንበት የሚለው ነገር ሁሉ ሲያደርጉ እንዲህ የመሳሰሉ ያቋም በጣም አስቀቃቂ ያቋም መዋዠቅ የሚያሳዩትን ሰዎች በአንድ ወቅት አንድ
የውጭ ሀገር ጋዜጠኛ ምን ብሎ ገልጿቸው ነበር? ፕሬስ ሆኖ እንደዚህ አድርባ የሚሆነን ፕሬስ ፕሮስቲቲዩሽን ነው ይሄ ብሎት ነው። እና ነብርሃኑ የሚያሳዩት አሁን ብርሃኑ የሚያሳየው this is the worst kind of political prostitution. አሁን እዚህ የተጠቀመው ቃላት ላይ እነመለስን ለመተቸት ሲሆን እኔ አሁንማ ማየው እንደውም ጭራሽ ዘረኝነት ሁሉ አለበት። ያኔ ለካ ሲያወግዙ የነበረው ለዴሞክራሲ በዴሞክራሲ መርሆች ላይ ቆመው ሳይሆን በሰብአዊ መብት መርሆች ላይ ቆመው ሳይሆን ለኢትዮጵያ ሉዓላዊነትም ተቆርቆረው ሳይሆን ለካ የትግሬ አገዛዝ ነው ያለው በሚል በዘረኝነት ነው እንጂ አሁን በሚታየው እኔ ሌላ ምንም መደምደሚያ ላይ ልደርስ አልችልምና ከዛ ባሰ ሁኔታ ነው አሁን ያለ የሚታየው። እንዴት ያንን ያወገዘበትን ይሄው በቪዲዮ ስናይ አገር ቤት ነበርኩኝ ይሄን ምርጫ ሲያደርግ አስተውሰዋለሁ ረስቼው ነበር ይሄው አሁን ቪዲዮ ወጣ እና ሲገልጸው እነመለስ ዜናዊ ኢትዮጵያን እንደ ጋለሞታ ቤት ከፍተዋት ነው ያለው። አሁን እየተደረገ ያለው ነው ጋብዞ አስጨፍጭፎ ጭራሽ ከኤርትራ ጋር ፌደሬሽን ዲፌንስ ፓክት እናረጋለን አፍሪካ ኮንፊደንሻል ያወጡት ሁሉ አለ። አብይ አህመድ ምን ያደረገ ነው በኢትዮጵያ ታሪክ ውስጥ እኛ በህይወት ዘመናችን እንዲህ አይነት ነገር እናያለን ብለን የማናስብ ይሆናል ብለን በህልማችንም በሆናችንም በማናስብ ሁኔታ አንዲት ከኛው አገር የወጣች እንደ some kind of tumor የተገላገልናት አገር አሁን ምንም ኢኮኖሚካሊ አቅም የሌላት ሚሊተሪሊም አቅም የሌለው ፖለቲካሊ the most paria state in the international community የሆነ አገር በኢትዮጵያ ጉዳይ ላይ ገብቶ አዛዥ ናዛዥ ሆኖ የኢትዮጵያን ህዝብ ገብቶ የትግራይን ህዝብ ሲጨፈጭፍ ይሄንን እና አብይ አህመድ አሚን እና ብርሃኑ ነጋ ምንም አይሉ አይወግዙ እና ሌሎች የነሱ ጀሌዎች ምንድነው የሚሉ አሁን ለዚህ የሚሰጡት ምክንያት ኖ ያኔ ግንቦት 7 ከሻቢያ ጋር የገባው ስትራቴጂክ አላያንስ ለማድረግ ነው አንድ ጅል ክርክር ተቀርባለች በጀሌዎቹ ስናፋጣጣቸው የሚሉት ክርክር ምንድነው እነ ኤንሲም ከሊቢያ ጋዳፊ ጋር አድርገው ነበር ከካስትሮ ጋር ስትራቴጂክ አላያንስ አድርገው ነበር ይሏል። ኤንሲ ግን ካስትሮና ጋዳፊ በሰባይ መብት ሪኮርዳቸው ባለማቀፍ መድረክ ሲከሰሱና ሲወገዙ ማዕቀብም ሲጣልባቸው ኤንሲ ከመስመር ወጥቶ የራሱን ክብር አዋርዶ የኤንሲ አንድም አመራር ወይም ተራና ተርታ አባል ካስትሮ ለምን ተነኩታላችሁ ጋዳፊ ለምን ተነኩታላችሁ ብሎ የተሰለፈ የጮኸ ፔቲሽን ለማስፈረም የተንጋጋ የለም። እነዚህ ሰዎች አሁንም ይሄን ቃል ደግመዋለሁ ነብራኑ ነጋ አሁን ደረስንበት ደረጃ ቀደም አብርሃም ደገለጸው የኢትዮጵያን ኢንዲጂነስ የሆነውን ለዴሞክራሲ ለሰብአዊ መብት ለኢትዮጵያ ሉዓላዊነት የሚደረገውን ትግል ያኔ አሳልፈው መሸጣቸው ሳይንስ ዛሬ ደግሞ ጭራሽ ህዝብ እንዲጨፈጨፍ በፍጹም በቃ በቃላት መግለጽ በማይቻል ሁኔታ ኢትዮጵያ ውርደት ውስጥ እንድትገባ አድርገዋልና ህዝቡንም ወደዚህ ወደ የመንጋ ሜንታሊቲ ዳያስፖራ የሚባለው የሻቢያ አተላ ተሸካሚ አድርገውት ውጭ ብለዋልና ይሄ ነው መንገር ያለ በጣም በጣም የሚያሳፍር በየትኛው መንገድ ብናየው እጅግ በጣም የሚያሳፍር ቱሪዝም ነው ባይ አይዘው the highest tourism ወደፊት በታሪክ ይሄ ግዜ ያልፋል እና የሚጠይቅ ትውልድ ይመጣል this is the highest form of tourism መልካም እነዚህ በጣም በታሪክም አሁን ባለው አውድም ፋይዳ በጣም ትልቅ ሚና ያላቸው ሐሳቦች ናቸውና ያው አሁን እንግዲህ የእነብርሃኑ ነጋ ቡድን ከሞላ ጎደል ራሱን ለአብይ አህመድ መቶ በመቶ አሳልፎ በመስጠቱ ምክንያት በአሁን ወቅት በኢትዮጵያ ህዝብ ላይ የሚፈጸመውን በደል ለመናገር ፈቃደኛ አይደለም። በዚሁ ንግግር ላይ ቀደም ሲል ያሳየናችሁን ቪዲዮ ባገኘንበት ቪዲዮ ላይ ሌላ ተጨማሪ ህገ መንግስትን በተመለከተም የሚናገረው ነገር አለ። አሁን አላዘጋጀሁትም ግን ህገ መንግስቱን በቃ እንትን አድርጎ አገር የሚያፈርስ አድርጎ ሲናገር ተመልክታችኋልና ያኔ ኤርትራን ሴተኛ የመሬት ፍላጎት ያላት ብሎ ጠቅሶ ነበር።
አሁን የኤርትራ ሰራዊት መግባቱ እንደውም የታደገው እልቂት አለ ብሎ በፓርቲው በኩል ያስነግራል። ትላንትና ይሄ ህገ መንግስት በማናቸውም ሁኔታ ቤት አገሪቱን ያፈርሳታል እንጂ ምንም የሚጠቅም ነገር የለውም፣ የምንታገለውም ስርዓታዊ ለውጥ ለማምጣት ነው ይል ነበር። አሁን ደግሞ የሚከተለውን ብሎ የኤትኒክ ፕሮፖርሽንን ይሄ የዘውግ ኮታን ተቀብሎ ምን እኮ የሚገርም ነገር የለውም ኦህዴድ ወይም ባድ ምንድነው ኦዲፒ ወይም የኦሮሞ ብልጽግና እኮ ከህዝቡ ቁጥር አኳያ የያዘው ስልጣን ትንሽ ነው፣ ተረኝነትማ የለም ብሎ ሲነገር ይደመጣል። በእነኚህ ድርጅቶች መካከል ያለው የኃይል አሰላለፍ ሲቀየር ዜን እነኛ በፊት ፕሮፐርሊ ወይም በትክክል ሪፕሬዘንትድ አልነበርንም የሚሉ ኃይሎች ቢገቡ አይገርመኝ። ናው ጥያቄው በምን ደረጃ ነው የራሳቸውን እንትን ከሚወክለው ፕሮፖርሽናል ነው አይደለም? እሱ ነው ዝርዝር መረጃ ያስፈልጋል ዩ ኖ ብትጠይቀኝ። በነገራችን ላይ እነኚህ ውይይቶች በኢህአዴግም ውስጥ እንደተካሄዱ አውቃለሁ። እስኪ ማስረጃ ይምጣ፣ ምን ያህል ፐርሰንት ነው ከሚገባው ኦር ኢን ፕሮፖርሽን ቱ ከፖፑሌሽኑ ፕሮፖርሽን ውጪ ያገኘው ምን ያህል ነው የሚለውን በማስረጃ አምጡ ተብሎ በዛው ኢህአዴግ ውስጥም ይሄ ክርክር ብዙ ጊዜ እንደሚደረግና ማስረጃ የሚባል ነገር በደንብ እንትን እንደሌለ እናውቃለን። ትላንትና የኢትዮጵያን ታሪክ አጣቅሶ ኢትዮጵያውያን እስከ ቀይ ባህር ድረስ ይሄዱና የተለያየ የቀይ ባህር ማረፊያቸው ቀይ ባህር ነው ብሎ የኢትዮጵያን ታሪክ ዮሐንስ የተቀሉለትን አሉላ ቀይ ባህር ለማስከበር የጣሩለትን ልጅ ኢያሱ ቀይ ባህር ፈረሴ ከቀይ ባህር ውሃ ሳይጠጣ ዘውድ አልደፋም አሉ፣ ንጉሱ ድንበራቸውን ለማስከበር እንዲህ ያደረጉ ብሎ የኢትዮጵያን የቀደመ ታሪክና ውህድ ሲቀበል ቆይቶ ዛሬ ደግሞ በተለያዩ የኢትዮጵያ ክፍል በተለይ በቤንሻንጉል ያሉትን አማራ ኢትዮጵያውያን መጤ ብሎ ሲጠራ ተሰምቷል። ቤንሻንጉል አካባቢ የሚፈናቀለው መጤ አማራም ሆነ ሌላው ብሎ የዛው የነዛውኑ የኤትኒክ ፖለቲክስ ትርክስ የዘውገኞቹን ትርክስ ተቀብሎ ሙሉ በሙሉ የዜግነት ፖለቲካ አራማጅ ነኝ የሚለው ግለሰብ ይህን ሁሉ ሲያደርግ ተመልክተናል። እና መውደቁ ይህንን የምናነሳው የእነብርሀኑ የሆነ የፖለቲካ ፓርቲ ወይም እንቅስቃሴ መሪ ነኝ ስለሚል ነው። ሁለተኛ የኢትዮጵያዊ ነኝ ባይ የሆነ መንጋ ስለሚያሰማራ ነው። ልክ እንዴት እንደሚገለጥ ራሱ አይታወቅም። ብቻ የሚለቃቸው የራሱ ንዑስ ቡችላዎች አሉ። ዋናው ቡችላ ትላንትና አኒማል ፋርምን በተመለከተ ውይይት አድርገናል። በዚህ በሬዎት ወደኋላ ተመልሳችሁ ብታዩት ደስ ይለናል። እንቀጥላለንም ያንን ማድረጉን በነገራችን ላይ እና የሚለቃቸው ቡችሎች አሉ። የሆነን ስብ ሰው ማጥፋት ሲፈልግ አጀንዳ ይሰጣቸዋል። እነሱ የተረባረቡ አንዴ በዩቱብ አንዴ በፌስቡክ ጽሁፍ ያዘጋጃሉ፣ ጽሁፍ ይዋዋሳሉ፣ እንግሊዝኛ ተበዳድረው ትዊተር ላይ ወጥተው ትዊት ያደርጋሉ። እና በጣም አሳፋሪ ነው ውድቀቱ። እና ይሄ በአጠቃላይ የኢትዮጵያዊ ነኝ የሚለው ባለ ሁለት ንጣፍ ዘረኛ ኢትዮጵያዊ ነኝ የሚሉ ቁጥራቸው ቀላል ያልሆነ እውነተኛ ኢትዮጵያውያን መኖራቸውን እየካድኩ አይደለም፣ አሉ፣ ምንም ጥያቄ የለውም። ነገር ግን በኢትዮጵያዊነት ስም ዘረኝነቱን የሸሸገ የአንድነት ዘፈን ደላቂ ቡድን ደግሞ አለ። አሁን ይሄ የእነብርሀኑ ነጋ አይነቱ ማለት ነው። እና እነዚህ ሁሉ እውነተኛ ማንነታቸው ተነጻጽሮ መቅረብ አለበት ብዬ ስላልኩ ነው።